خاطو بيلي مكو يعجر يرنو كلام الليس تكاثرن تمرسن متنال بمقتل عون يثني على بميلو تلقراشن ملالم تلاونن بقى شوية على سكينال سنت كاثرن تمرسن متنال የዛሬው አሁን እትን ያሉት እንግዳ ያደረኩላችሁ ደፋርነቱን የተቃራኒ ደጋፊዎቹ ሊያደንቁለታል ለአምስት የተለያዩ ክለቦች ነው የተጫወተው ለለበሰው ማሊያ ማች ነው የሚባለው ደፋሩ አጥቂ ሙላለም ጥላውን ነው ሙሌ የታካባቢ ነው የተወለደው ሲጣጋጋ መርካቶ አካባቢ ተለቀላል ተወልጅ ያደኩት ጭርተራ የሚባለው ሰፈር ነው ለመርካቶ በጣም ቅርብ ስለሆነ ያው መርካቶ ባለው እኔም ሶጣኩ በመርካቶ በማል በማል አርግ ስለሆነ መርካቶ ብትሉ ይሻላል ያው ጭርተራ መርካቶ አንድ ናቸው ማለት ነው የልጅነት ሲኳሲዮት ምን ይመስላል የልጅነት ሲኳሲዮት በጣም ደስ የሚል ነበር ወላጅ አባቴ ነፍሱን ይማረውና የካራ ማራ ትምርት ቤት መምር ስለነበረ እሱን ለመጠበቅ በማለት ሌሎችም የመምራ ልጆች አሉ ኳስን በደንብ ነው የተጫወተ ነው በተለይ ከተደወለ በኋላ ኳስ ሲጫወቱ የሚገኙ ልጆች ኳሳቸው ስለሚወሰድ እኛም ያስተማሪ ልጆች ስለሆነን ከቢሮ አውጥተን እንጫወት ነበር በዚህ ተነሳ ኳስ የተወሰደባቸው ልጆች ተበቀው ትንሽ ኮርከም መታ ወጋ ነካ ያረኩ ነበር ኳስን ግን በደንብ ነው የተዋወቅኩበት እዛው ካራማራ ትምህርት ቤት ነው አባቴም ያው መምር ነው በየካሉ የማታም የቀንም ያስተምር ስለነበረ ከትምርት ቤት ከክላስ ከክፍል ቆጣው በኋላ ቀጥታ ወደ ኳስ ነበር የምንሄደው ኮንድሞች ጋር በመሆን እንዲሁም አካባቢው ለሚገኙ ታዳጊዎች ከኛ ጋር ደባል ቀንና ጫወታቸው ነበር ያኔ ኳስን በደንብ አጣጣምኩት ስለአለ በልጅነት ከኳስ ጋር በተያያዘ ምን ትዝ የሚል ነገር አለ በልጅነቴ ብዙ የኳስ ችግር አልነበረብኝም የመምራድ ልጆች በመሰባሰብ ኳስ ከቢሮ ወስደን ነበር የምንጫወተው እርስ በርስ በመናደርገው ጨዋታ ለአለመቸነፍ የምናደርገው ትግል ስካውንት እዚህ ለኛ ከዛ ወጪ ያው ለግጥሚያ ከዚህ ሰፈር ወደዛ ሰፈር ትሄዳለህ እዛም ሰፈር ላይ ጥሩ ኳስ ትጫወታለህ እኛም ሰፈር ላይ ስትሄድ ጥሩ ትጫወታለህ ከዛ ወጪ ያው የልጅነት ትዝታዬ ነው በሰፈር ውስጥ በሚያረጉት እንቅስቃሴ በትልቅ ደረጃ መጫወት እየተቀባቸው ያልተሳካላቸው ምትላቸው ልጆች አሉ እንጂ በደም በሁለት እግሩ በሚያረገው እንቅስቃሴ ቅጽል የብራዚሉን ዚኮ በመባል ቅጽል ስም የተሰጠው ይድነቃቸው ተካ ያለው አቅም በጣም የተለየ ነበር እንደውም ዚኮ እኔ ሲጫወት አላየሁትም አባቴ በስሱ ሲያስረዳኝ አረ በቃ ብራዚል ኮ ዚኮ በቃ ጥቁሩ ፔሌ ባለው ነው የሚለኝ እና የዚኮን አላቅም የነበረው ልጅ ነበር በቃ ዚኮ ሲባል ትልቅ አቅም እንደነበረው ተረድኛለ እንዲሁም ባለግራግሩ ሲሳይ በረዳ የሚመታቸው ኳሶች በጣም የተለዩና ኳስን በግራግሩ ሲያቀበል በእጁ የሰጠክ ነው የሚመስለው ከምን ያረጋል ሁለቱም ወደ ንግዱ አዘንብለው ከመውደድ ኳስ ተለያዩ እንጂ የክለብ አገባበስ ምን ይመስላል ቀደም እንደነገርኩ ትምርት ቤት ውስጥ በደንብ ተጫውቻለሁ ከዛ በኋላ ፕሮጀክት ገባው ሻምበል መላኩ አብራ ነበር የሚያሰለጥነው እዛ እየተጫወትኩ ሁለት ጊዜ ከ15 አመት በታችና ከ17 አመት በታች ተጫውቻለሁ ከ15 አመት በታች ቡድን ውስጥ አሉላ ግርማ መስፍን ኪዳኔና ወለላ የሚባል የመሳለ ማለት በጣም ጥሩ ጊዜ ያሳለፈን ነበር ከዛ ከ17 አመት በታች ተመልሼ የሄድኩት በነ ያሬክቶ ሌራ አሰልጣኝነት በቀጥታ ወደ መድንቢ ቡድን ነው የገባሁት በ1997 አመት ምረት ከዛ በኋላ አሰልጣኝ ሲልማ አባተ በ1999 አሳደገኝ ክለብ አገባቤ ተለየ ልፋት አላጋጠመኝ ከእግዚአብሔር ጋር አልጋባልጋ ነው የሆነልኝ ያ ከ17 አመት በታችና ከ15 አመት በታች በታዳጊው ለፕሮጀክት ምናምን የተጫወትኩ ለአዲስ አበባ ነው ለስንት ክለቦች ተጫወትክ በአጠቃላይ ለአምስት ክለቦች ተጫውቻለሁ እነሱ ኢትዮጵያ መድን ኢትዮጵያ ቡና መከላከያ መብራቴል ወልዋሎ ናቸው እማትረሳው ጫወታ አለ ለምን
ማረሰው ጨዋታ ኢትዮጵያ ቡና ከደደቢት ጋር በ2003 ያደረገው ጨዋታ በፍጹም ካይመሮ አይጠፋም። ምክንያቱም ደደቢት ባንድ ነጥብ ይበልጥ ነበር እና ሁለተኛ ነበር። እሱን ጨዋታ አቻ ብንወጣ ራሱ አያዋጣን። እንደዛም ሆኖ በጌታ ነከበደው ጎል አንድ ለባቱ መመራት ጀመረ። የኢትዮጵያ ቡና ደጋፊ ድጋፍ ሲሰጥ እኛ ምን ማራ ነበር የሚመስለን። በመነሳሳት ካንድ ለባዶ ሁለት ለአንድ አሸነፈን። የጎሉ ባለቤቶች እኔና ዳዊት ስጢፋኖስ ነበር። በዚያ አጋጣሚ በድጋሚ ማመስገን መፈልገው ደጋፊው ነው። ካንድ ለባዶ ስንመራ እኛ ምን ማራ የሚመስለው ለዛም ነው ከመመራት በመነሳት ልናሸንፍ የቻልነው። ታዲያ ይሄ ጨዋታ መቼም ቢሆን አረሰው። በተለይ የደጋፊው ድጋፍ አሰጣጥ ኳስ ተጫዋች ባቶ ምን ትሆን ነበር? አረ ምንም አትጠራጠር። ቀድም መግቢያ ላይ እንደነገርኩ ሰፈር እኮ መርካቶ ነው። የተዋጣለት ነጋዴው ነበር። እንደነ ሲሳይ በረደድ እንደነ ሲኮ የተዋጣለት ነጋዴው ነበር። ከማና ጠገም መጫወት ያስደስት ወቅ በጣም ብዙ ናቸው። መድን ውስጥ እነ ታደለ መንገሻ፣ መስፍን ጢቃሶ ጋር መጫወት ምቾት ይሰጠኝ ነበር። መከላከያ ውስጥ ሚካኤል ጣሪያኑ ጋር እሱም ጥሩ ምቾት ይሰጠኝ ነበር። ቡና ውስጥ እነ ዳዊት ስጢፋኖስ፣ መስዑድ መሐመድ፣ ቢኒያም ግስላ ከነሱ ጋር መጫወት ያስደስተኝ ነበር። ብቻ በገባውበት አምስቱም ክለቦች የሚመቹ ልጆች አሉ። አንድ ሰው ማውጣት ይከብደኛል። ስለዚህ አምስቱም ክለብ ላይ ከኔ አጠገብ ሆኖ ሲጫወቱ የሚያስደስቱ ልጆች አሉ ማለት ነው። በዚህ አጋጣሚ እንደውም አንተን ከመውራቴ በፊት ቢኒያም ግስላን አውርቼው እንዴት ነበረ ሙሌ ስለ ኳሱ የሙሌን ኳስ አጫወት ንገረኝ ብዬው ነበር። ሙሌ በጣም ጎበዝ አጥቂ ነው። እንደምታውቀው ደፋር ነው፣ አልሸነፍ ባይ ነው። አገር ውስጥ ላይ ብቻ መቅረት አልነበረበትም። በጉልበት ህመም ባይጎዳ ኖሮ ከሀገር ውጭ መጫወት የሚችል አቅም ነበረው እና ይሄ አቅሙን ስላልተጠቀመ እንደውም እኔ እቆጫለሁ። ወንድሜ ወይም ጓደኛዬ ስለሆነ ሳይሆን እውነቱን ነው የምነግርህ ብሎኛል። አንተስ እንደው አንተንም አግኝቼ ያው ስለ ቢኒያም ግስላ አውራኝ፣ ምን የምታወራኝ ነገር አለ ብዬው ነበር። ስለ ቢኒያም ግስላ አለኝ። አዎ እለዋለሁ። ከራሱ በቃ ስሙት፣ በድምፅ ሪከርድ አድርጎ ነው የላከልኝ። እሱም በደንብ ስሙት። አዎ ቢኒያም እንዳልኩ የሆነ ትምህርት ምናምን ሞክሯል፣ የሙያ ትምህርት ውዶርክ ተምሯል። እና ውዶርክ በሚማርበት ሰዓት እናቱ ብዙ እየደወሉ እባክህ አስጠናው ምናምን ይሉኝ ነበር። እኔ ደግሞ የዛ ሰዓት ላይ ትንሽ ጊዜ አልነበረኝም እንዴት ብዬ ላሳየው እንደምችል። ቢሆንም አስተማሪዎቹን ለምነን እንዲመረቅ ለምነናቸው ነበር። እነሱ በፍጹም አይገባውም ማለት ጥሩ አይደለም ያለው ውጤት ብለው በጣም አልቅሰን መጨረሻ ላይ የውዶርኩ ሙያውም ላይም ጥሩ ስላልነበር ዝም ብሎ ሰጋቱራ ማለት ሙያውን ሲሰሩ ፍቅፋቂውን እየሞላ በጆንያ ምናምን እያረገ በቃ በሱ ብቻ ውጤት ሰጥተውት ተመረቀ። ያው ሲመረቅ ግን ሶስተኛው ዲግሪን የያዘ እስኪመስል ድረስ ነው እናቱ የደገሱለት ጠላውን ጠጁን ምናምን። ለምን የሰፈር ሰው እዛ ሰፈር ደግሞ ታቋለ በቃ ፎቶ ተሰቅሏል። እስካሁን በጣም የሚያስገርመኝ አንዱ የቢኒያም ግስላ ተምሯል ተብሎ ፎቶ ቤቱ የተሰቀለው ነው። ቢሆንም ሌላ ሰፋ ያለ ጊዜ መውሰድ አለብን ስለ ግስላ ደጋሾ ያባት። ከዛ በኋላ ያው የእናንተን አስተያየት ደግሞ እፈልጋለሁ። ካገባከው ጎል ማትረሳዋለ? ለምን ካገባሁት ጎል ማረሳው ደደቢት ላይ ያገባሁት ጎል ነው። ምክንያቱም ኢትዮጵያ ቡና ዋንጫ እንዲያነሳ ያስቻለች ጎል ስለነበረ ነው። ከዛ በኋላ የቀረኑ ለጨዋታ ብቻ ነበር። ያን አልከባድ ናቸው ብለን አልተጨነቅንም። ከባዱ ጨዋታ ይሄ ከደደቢት ጋር ያደረግነው ጨዋታ ነበር። እዚህ ጨዋታ ላይ ያገባሁት ጎል መቼም ማረሳው፣ እንኳን እኔ ደጋፊውም አይረሳው። ከገባባችሁስ ጎል ማትረሳው? እውነት ለመናገር አላስታውስም። ምናልባት ብዙ ጎል ስለገባብን ይሁን እንዴ? እኔ እንጃ፣ እውነት አላስታውስም። የሚያስቸግር ተጫዋች ማን ነበር? የማስበውን ቀድሞ የሚያውቅብኝ ቶሎ ቶሎ እግር ፊቴ ለድቅን የሚልብኝ ደጉ ደበበ ነው። በዚህ አጋጣሚ ለደጉ ደበበ ትልቅ ሪስፔክት ነው ያለኝ። ለወጣት ቡድን ለብሔራዊ ቡድን የተመረጥከው የት እየተጫወትክ ነው? ስሜቱስ ምን ይመስላል?
ታዳጊን ወጣትን ቡድን የመመረጥ ድሉ አልነበረኝም። በራይ ቡድን ግን ባሰልጣኝ ዮሐንስ ሳሌ የመመረጥ ድሉን አግኝቻለሁ። የተጫወትክ ነው ላልከኝ መከላከያ ስጫወት ነው የተመረጥኩት። የነበረኝ ስሜት በጣም ድዩ ነበር። የማንም ተጫዋች ግቡ አገሩ ማገልገል ነው። እኔም አገሬን እንዳገለግል ባሰልጣኝ ዮሐንስ ሳሌ ሲጠራ ደስታዬን መቆጣጠር አልቻልኩም። በቻን አፍሪካ ውድድር ሩዋንዳ ላይ ተዘጋጀው የበራይ ቡድኑ አባል ነበርኩ። ጉልበቴን ኦፕራሲዮን ማድረጌ በተደጋጋሚ አገሬን እንዳላገለግል አድርጎኛል። ባል ከመሆኑ አንጻር የባል ገጠመኝ ካለ ባህሉ ላይ ሲመጣ መርካቶ አካባቢ እንደማደጌ እጣጫ እናጫውት ነበር። የዶሮ የበግ ያረቄ ከጓደኞቼ ጋር በመሆን ከጎረቤት ዶሮ በግ ወስደን አሳይተን ካስቆረጥን በኋላ አረቄውንም አሳይተን ካስቆረጥን በኋላ እጣው ሲወጣ ከአንድ እስከ 3 ለራሳችን አውጥተን እናጭበረብር ነበር። ይቅር ይበለን እንጂ ያው የመርካቶ ሰው ደግሞ ደግ ነው። እውነት ነው ምልክ ይሄ የእንትና ልጅ አይደል እንዴ ይሄ ዛጋ አይደል እንዴ ቤቱ ምናምን ይያለ ሁሉም ተባብሮ ይቆርጥልን ነበር። ቢመጣም ቢቀርም ግድ ስላልነበራቸው እኛም ካንድ እስከ 3 ለኛ እንትና ደረሰው ይያል ለውሸት እንደዚህ በባል እንደዚህ እናጫውት ነበር። ያው የባል ገጠመኝ ስላልከኝ ነው ያው ይቅር ይበለኝ ብያለሁ። በከለብም በብሔራዊ ቡድን ቀልደኛው ተጫዋች ማን ነበር? ቢኒያም ግስላ በጣም ቀልደኛው ተጫዋች ነው። እንዲሁም ታፈሰ ተስፋዬ የሚለየው ጭፈራው ነው። ጭፈራው በጣም ያስደመመን ነበር። ሁለቱም ግን ጥርስ አያስቀድሙም። አንዳንዴ በጣም አንተ የሳቅ ሳቁ በጣም ከመጨመሩ የተነሳ ጓደኛንም ሳቀልኝ ሁሉት ነበር። ጥሩ መጥፎ ገጠመኝ ካለ ጥሩ ገጠመኝ በ2003 የኢትዮጵያ ቡና ተጫዋቾች ዋንጫ ማንሳቴ እስከዛሬ በሰዎች ዘንድ እውቅና እንዳገኝ በተለይ በኢትዮጵያ ቡና ደጋፊዎች የትም ቦታ ሲያገኙ በአገር ውስጥም በውጪ የሚሰጡኝ ቦታ የተለየ ነው። ይሄ ጥሩ ገጠመኝ ሲሆን መጥፎ ገጠመኝ በጉልበት ጉዳት በተደጋጋሚ ጊዜ የብሔራዊ ቡድን ጥሪ አርፎኛል። በጥሩ አቋም በሚገኝበት ሰዓት ጉልበቴን ኦፕራሲዮን ማድረጌ መጥፎ ገጠመኝ የምለው ነው። የሚቆጨስ ነገር ያኔ ተጫዋች እያለሁ በወቅቱና በሰዓቱ ማሰብ የምችለው የዛን አክል ብቻ ነበር። ያው ተጫዋች ስትሆን ልጅነቱ አለ፣ ምንም እንትን ነገር የለም። አሁን ግን ሳስበው ለእግር ኳስ የማይገቡ ነገሮች፣ እግር ኳስ ስትጫወት ራስን መጠበቅ እንዳለብህ፣ ራስን ከጠበቅ ብዙ መጫወት እንደምችል ባገኘሁት አጋጣሚ ወጣት ተጫዋቾችን ሳገኝ ምክሬን እለግሳቸዋለሁ። በወቅቱ እኔ ላስብ የምችለው የዛን አክል ነበር። አሁን ግን የቤተሰብ አስተዳዳሪ ነኝ፣ ኃላፊነት አለብኝ፣ ልጆች አሉኝ። እንዳይሸወዱ ነው ወጣትነታቸውን በአግባቡ እንዲጠቀሙ ምክሬን እለግሳቸዋለሁ። ያንተ ምርጥ 11 እስቲ ንገረኝ ከናሰልጣኝ። የኔም ምርጥ 11 ያው በየክለቡ በጣም ምርጥ ልጆች አሉ። እንትና ከእንትና ብለህ ማታወጣቸው ያው መምረጥ ግድ ባይሆን ቢኖር በየክለቡ ያሉት የኔ ምርጦች ናቸው። ግን እንደው ምረጥ ስላልክ የኔ ምርጥ 11 እንደምላቸው ከበረኛ ያው በ433 አስተላለፍ ነው ማጫውተው። በረኛ ጀማል ጣሰውን አርጋለሁ። ከኋላ መስመር ላይ ሲሳይ ደምስ፣ ቁንንን፣ አስቻለው ታመነ፣ ደጉ ደበበ፣ አሉላ ገርማ። አማካይ ላይ ደግሞ መስዑድ መሐመድ፣ ቢኒያም ታዬ ወይም ግስላ፣ ዳዊት እስጢፋኖስ። ፊት ላይ ጌታነ ከበደ፣ ሳላዲን ሰይድ፣ ታፈሰ ተስፋ፣ አሰልጣኝ ገብረ መድኃኔ። ማመስገን የምትፈልገው ካለ? ማመስገን የምፈልገው በመጀመሪያ ፈጣሪ እዚህ ደረጃ እንድደርስ ስላደረገኝ፣ አሁን የምገኝበት ደረጃ ላይ ስላደረሰኝ፣ ወደፊትም ከፊት ሆኖ ስለሚጠብቀኝ ፈጣሪን አመሰግናለሁ። በመቀጠል ቤተሰቦችን ነው ማመስገን የምፈልገው። አባቴ በህይወት ባይኖርም እናቴን፣ እህቴን፣ ወንድሞቼን፣ ቤተሰቦቼን፣ ባለቤቴን፣ ሁሉንም የአካባቢ ሰዎች ሁሉ ማመስገን እፈልጋለሁ። በመቀጠል ከልጅነት ጀምሮ ከፕሮጀክት ጀምሮ ያሰለጡንን አሰልጣኝ ጀምሮ እስከ ዋናው ቡድን እንዲሁም ብሔራዊ ቡድን ያሰለጡንን አሰልጣኞች ሳይሰስቱ ያላቸው እውቀት ስለሰጡኝ በጣም አመሰግናለሁ። እነዚህን ሰዎች ሳላመሰግን ማለፍ ከባድ ነው። እንዲሁም በምጫወትበት በኢትዮጵያ ቡናም ሆነ በማብራት ኃይል በተለያዩ ክለቦች ሲጫወት ድጋፍ የሰጡኝን ደጋፊዎችን በጣም አመሰግናለሁ። አሁን የት ትገኛለህ? አሁን ኑሮዬን በጀርመን አገር ፍራንክፈርት በምትባል ከተማ ነው ያደረግኩት። ሰርግክ እንዴት ነበር? ቢዮነስ ነበር። ሰርጌ በጣም ልዩ ነበር። አብሮኝ የተጫወቱት ተጫዋቾች፣ በሌላ ክለብ የሚገኙ ጓደኞቼ፣ የሰፈር ልጆች፣ ጎረቤቶቼ፣ ሚዜዎቼ ሰርጌ ልዩ እንዲሆን ትልቅ ነገር አድርገውልኛል። ሰርጌ በጣም አሪፍ ነበር። እንደውም ያው ፎቶም ልኬልሃለሁ በዚህ አጋጣሚ
بتايو ሁሉም በጣም በጣም ጥሩ ቦታ ላይ ሰጡ ሁሉንም አመስገን እፈልጋለሁ አካባቢ ላይ ያሉትን ወንድሞችን ጓደኞችን ቤተሰቦችን እንዳው የባለም ሰርገን ጠየቁ ቀድሜ ስላገባ ስለማቅ ነው የባለቤትን ስምና የልጆችን ሽንገረኝ ባለቤቴ ጸጋ አስራት ተባለች ሁለት ጀግና ጀግና ልጆች ሞልዳልኛለች የመጀመሪያው ልጅ ክርስቲያን ሙላለም ይባላል አስቸጋሪ አጥቂ እንደሚሆን አትጠራጠር በቃ ይገነዳደሷል በውቀት ነው የሚያገባው በጣም የሚያስቸግር አጥቂ ይመስለኛል እኔ ሳየው ሁለተኛው ልጅ ናታ ሙላለም ይባላል እሱ ደግሞ ያው ይቀመመዋል ነው መደክ በቃ ሚድፊልዱ አለቀ ማልሜዳው ምንም የተሰመረ የለም ምን የለም ይበን የለም ምንም ሳይነካ ነው የሚወጣው እሱ ኳስ ከያዘ በልፈጣሪ ያሳድግል አሜን እና እህቶቻችን ጨምሩም እንዴ ወንድ ብቻ ሆነ ብየው ነበር ፈጣሪ ከፈቀደ ከባለቤቴ ጸጋ ጋር በመነጋገር ልጆቼ ምህት እንዲኖራቸው እንፈልጋለን የሱ ፍቃድ ይሁን ብሎኛል ቀረም ተለው ነገር ካለ ያው አዲስ አመት አይደል ያው መስቀልም ነው ሁሉም የኢትዮጵያ ህዝብ እንኳን አደረሳችሁ አገራችንን ሰላም ያርግልን ኢትዮጵያ ለዘላለም ትኖር ማለት ፈልጋለሁ በተረፈ የአርት ስፖርት አዘጋጆች ሁላችሁንም በጣም በጣም አመሰግናለሁ ቻው ወብላ ቻልከምላሱ ሙሌ በስመ አብ ድክም ነው የሚያርግ ደስ ይላል እነ ኳስ ተጫዋች እንደዚህ እየፎገረ ምናምን ሲሆን ነው ድርቅ ስትል አይሆንም እና በጣም መካሪ ሆነ አሁን ደሞኩ አረ እንደ ተወጣቶችን እየመከረ እየተቆጣ የመንገድ ወጣትነት አንዳንዴ አልባሌ ቦታ ላይ ትገኛለ እሱ መንገድ ልክ አይደለም ይላል ያስቆም እንደውም ለውበከር እኮ ጫማ በስሙ አሰርቶ ሰጥቷል ታስተውሳል አይደል ሙሌ እግሩም ምላሱም አንደኛ አሌክስ ምናልባት ቃል እናስገባው በጋሻው የአፍሪካ ሻምፒየንስ ሊግ ጨዋታዎች ሲደረጉ አንዱን ጨዋታ ሄዶ ይከታተላል ካይሮ ስለዚህ በጣም በርካታ መረጃዎችን ይዘ የግብጽ የስፖርት መሰረተ ልማቶች ምን ይመስላሉ የሚለውን ይዘ መጣ ለአድማጮቻችን እንደምታቀርብ ቃል ግባ ነው ለተከታዩ ግድና ሄዳል ቃል ግባ ሳምንት ስንይዘን መልሳለን ካይሮ ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና እስታሁንም ኤስ ማስቀደም 61 ላይ ቴክስት ማድረግ ትችላላችሁ በመጨረሻም ፋሲል ረዲ ያዘጋጀውን ዶክመንተሪ ተከታትለን ተመልሰን እንመጣለን